ጤና ተመልካቾቻችን ዛሬ ከሰላም ሚኒስትር ብናልፍ አንዱ አለም ጋር በኢዚያ የሚዲያ ኮምፕሌክስ ተዋል ዛሬ ና እሱም በተመለከተ እንዲሁም ደግሞ የሰላም ሚኒስቴር ና ኢዚያ በቀጣይ በጋራ ሊሰሩ ስለሚችሏቸው ጉዳዮች አጠር ያለ ቆይታ ይኖራን በጣም አመሰግናለሁ የሰላም ሚኒስትር አቶ ብናልፍ አንዷ አለም ወደ አዲሱ የሚዲያ ኮምፕሌክስ መጥተው ጉብኝት ስላደረጉ ና እንግዳችንም ስለሆኑ በቅድሚያ በጣም አመሰግናለሁ አመሰግናለሁ መልካም እንግዲህ የኢትዮጵያ ዜና አገልግሎት ላለፉት ሰማኒያ ሁለት አመታት ያለፈባቸው ጉዞዎች አሉ በዛ ሁሉ ሂደት ውስጥ በርካታ ለውጦችን አድርጓል አሁን ደግሞ ራሱን የቻለ ዘመኑን የዋጀ አዲስ የሚዲያ ኮምፕሌክስ ገንብቷል ና የሚዲያ ኮምፕሌክሱን ጎብኝተው ካዩት ምን ተሰማወት እስኪ ከዚህ የተቋም ዛሬ ዚህ ደረጃ ላይ ደርሶ ማየቴ እጅግ እጅግ በጣም ደስ ብሎኛል ይሄ አንጋፋ የሆነው ይዜያም በዛ መጠን አሁን ሪፎርሙ ከተጀመረ በኋላ ባለፉት ጥቂት አራት አምስት በሚባሉ አመታት ውስጥ ከነበረበት ችግር እየወጣ በመሰረተ ልማትም በቴክኖሎጂም አለም የደረሰበትን የዘመነ ቴክኖሎጂ ባለቤት እየሆነ የመጣበት ሂደት እጅግ በጣም አበረታች ነው ከተሰጡት ተለይኮዎች አንዱ የኢትዮጵያን ገጽታ በውጭ አለም የመገንባት ስራ ነው የሚገኘው ከዛም አልፎ ደግሞ አሁን አዲስ ምዕራፍ አገልግሎት አድማሱን አህጉራዊና ድንበር ተሻጋሪ የማድረግ እቅድም አለው ና የኢትዮጵያን ገጽታ ከመገንባት እንዲሁም ደግሞ የአፍሪካ አጀንዳዎችን በአፍሪካ ቅኝት ከማስተጋባት አንጻር ምን ይጠበቅባታል ይላሉ አሁን ስ ያለው የሪፎርም ሂደት እርስም የጎበኙት ለዛ ምን ያግዘዋል ተቋሙ እየሰራ ያለውን ነገር በሶስት ነገሮች ተቀናጅተው ነው እያየዋቸው ያለሁት አንደኛ በመሰረተ ልማት ሁለተኛ በቴክኖሎጂ ሶስተኛ በሰው ኃይል እነኚህ ነገሮች ናቸው ትልቅ አቅም ና ለመወዳደርም የሚያስችሉት በቀጣይነትም የኢትዮጵያን መልካም ገጽታ ለአለም አቀፉ ማህበረሰብ እያስተዋወቀ ገጽታ ግንባታውን ስራ በተሻለ አቅም እየሰራ ለመሄድ የሚያስችሉት ነገሮች ከሞላ ጎደል በጣም እየተሟሉ እና እሱን እያመቻቸ ነው ያለው ብዬ ያስባለሁ የመረጃ አቅሙን እያሳደገ በስፋት ያንን ከሰራ በእርግጠኝነት አሁን ካለው በላይ የኢትዮጵያን የገጽታ ግንባታ ለመገንባት በመላው ዓለም ተደራሽም ለመሆን በየሀገራቱ ኢና የራሱ ተወካዮች እንዲኖሩት መረጃዎችን በየአካባቢው የሚያሰራጩ በተለያዩ ቋንቋዎች ልዩ ልዩ በአገር አቀፍም በአለም አቀፍም ደረጃ በሚነገሩ ቋንቋዎች አብዛኛውን የዓለም ማህበረሰብ መድረስ በሚያስችለው መንገድ ዝግጅት አድርጓል ይህንን ወደ ተግባር በሚቀይርበት ጊዜ ሆፕፉሊ የአገሪቱን ገጽታ ግንባታ በተፋጠነ መንገድ ማሳደግ ይችላል የሚል እምነት ነው ያለኝ ኢዜአ አፍሪካውያን በቂን ግዛት በነበሩበት ወቅትም ንን የጨለማ ወቅት ድምፅ ሲሆናቸው የነበረው ኢዜአ ነው አሁንም ደግሞ በአዲስ ምዕራፍ የአፍሪካ አጀንዳዎች በአፍሪካዊ ቅኝት ተደራሽ ለማድረግ ዝግጅት እያደረገን ያለው በቅርቡም ኬንያ ና በጅቡቲ ቅርንጫፎችን ይከፍታል ተብሎ ይጠበቃል ከቀጠናው ለመጀመር ከዚህ አኳያ እንደው ይህን ሳቢዮን እንዴት እንደው በቀጣይስ እንደ አፍሪካ ምን አስፓይሪ ያደርጉለታለ ይዚያ ፓንአፍሪካኒዝም ከበፊት ጀምሮ ኢትዮጵያ ባለፉት መንግስታትም የነበሩት ከንጉሱ ጊዜ ጀምሮ የፓንአፍሪካኒዝም አቀንቃኝ ሀገር እንደመሆናችን መጠን አሁን ከለውጡ በኋላ በአዲስ መንፈስ የአፍሪካን ኢንቴግሬሽን የአፍሪካን በጋራ የማደግ የአፍሪካን በትብብር ወደፊት የመራመድ ና አፍሪካ የወደፊት ያለም ትልቅ ተስፋ የሚጣልበት የድገት አህጉር ሆኖ መታየት የሚችል ነው ያለ ማድረግ ደግሞ ኢንቴግሬሽን ወይም ደግሞ የአፍሪካ መተባበር የግድ ያስፈልጋል አፍሪካ የተባበረ አቅም የተባበረ በኢኮኖሚ በፖለቲካ በአጠቃላይ ትስስሩ ጠንካራ እንዲሆን በዲፕሎማሲውም ያለው ትስስር ባለም አቀፍ ደረጃ አቅሙ እየጎለበተ እንዲሄድ ለማድረግ ድሉ አለው እሱንም ነው እየሰራ ያለነው። ያለ ነው ኢትዮጵያ በዚህ ደረጃ ግንባር ቀደም ተዋን አይነት ተብሎ ሊወሰድ የሚችል ነው ይሄን ከማድረግ አኳያ ደግሞ የተለያዩ ተቋማት ትልቅ አስተዋጽኦ ማድረግ አለባቸው አስተዋጽኦ ማድረግ ካለባቸው ተቋማት ደግሞ ዋናዎቹ የሚዲያ እና የመረጃ ተቋማት ናቸው ስለዚህ ኢና የዛ አንድ አካል እንደመሆኑ መጠን የወደፊት የፓን አፍሪካኒዝም እውን መሆን የበኩሉን ትልቅ አስተዋጽኦ እያደረገ መሄድ የሚችል ተቋም ነው ነውና ከሚፈለገውና አፍሪካም ሆነ መላው አለም ከሚጠብቀው አኳያ ጋር አብሮ ማች እያደረገ ሊሄድ የሚችል ራይ ይዞ ነው እየሰራ ያለው ብዬ ነው ማስበው መልካም እንግዲህ የኢትዮጵያ ዜና አገልግሎት ዋነኛ ተልእኮ ከሆኑት አንደኛው ደግሞ በሀገር ውስጥ ብሔራዊ መግባባትን የመፍጠር ተልእኮ ተሰጥቶታል በአዋጅ እና በዚህ ላይ እየሰራ ነው ያለው እስካሁን ያለውን የኢትዮጵያ ዜና አገልግሎት ብሔራዊ መግባባት የመፍጠር ሂደትን እንዴት ያዩታል አገር ግንባታ ሲባል የኔሽን ቢልዲንጉንም የስቴት ቢልዲንጉንም ያጠቃለለ ጽንሰ ሀሳብ ነው እና ይሄንን ጉዳይ ዜጎች ብሔራዊ መግባባት እንዲፈጥሩ ና በተለይ በሀገራቸው ላይ ወጥ የሆነ አቋም እንዲኖራቸው ለምሳሌ በናሽናል ኢንተረስታችን ላይ በብሔራዊ ጥቅሞቻችን ላይ ማለት ነው ናሽናል ቫሊዩስ ላይ እነ የኮሌክቲቭ አይዴንቲቲ ላይ ወይም ናሽናል አይደንቲቲ የምንለውን ኢትዮጵያዊነትን አውልቶ ከማውጣት አኳያ አዲስ ትርክት ያስፈልገናል በዚህ ዘመን አዲሱ ናሬሽናችን የሀይል የሚያሰባስብ ሁላችንም ወደ አንድ ኢትዮጵያዊነት የምንመጣ ግን ማንነታችንን ተቀብለን መሰረቱ ብዛ ማንነትን የተቀበለ የህብረ ብሔራዊነትን እንትን የተቀበለ መዳረሻችንና የምንገነባው ደግሞ ኢትዮጵያዊ ማንነታችንን የሚያጠናክር አንድነታችንን የሚያጠናክር አርበኝነታችንን የሚያጠናክር ናሬሽን ያስፈልገናል ይሄን ናሬሽን ይዘን ነው አገር ምንገነባው ኢና ይህንን አዲስ ትርክት ወደ ህዝቡ ለማዳረስ በጣም ትልቅ ስራ እየሰራ ነው ያለው ከእኛ ጋርም ይህን ስራ በማስተባበር ከምንሰራው የሰላም ሚኒስትር ጋር የተለያዩ መድረኮችን በጋራ እያዘጋጀን እና በዚህ አገር ግንባታ ላይ ኢና ወይም የኢትዮጵያ ዜና አገልግሎት ትልቅ አስተዋጽኦ እያደረገ ነው ያለው በቀጣይም ደግሞ ይህን አሁን እየፈጠረ ያለውን አቅም ተጠቅሞ የአገር ግንባታ ስራው የተሳለጠ እንዲሆን ለማድረግ የጎላ አስተዋጽኦ ይኖረዋል የሚል እምነት አለኝ መልካም የሰላም ሚኒስትር አቶ ብናልፍ ብናልፋ አለም ለነበረን ቆይታና ለጉብኝቶ እጅግ እናመሰግናለን